ሱዳን ያጠረችው የኢትዮጵያ መሬት ሱዳን ያጠረችው የኢትዮጵያ መሬት ብቻውን ያወራል በኃይለኛ ጸጸት። ደምስሩ ሲራወጥ ይታያል በድንገት። ያተኩሳል ፊቱን ልክ እንደ ቋያ እሳት። የቀጠሮ ወላፈም መግረፊያ ይመስላል። ታጥፎ ሲዘረጋ እንደ ዛር ያኳራል። ሐይቅ እያተነነ ቆሌ ይረብሻል። ዳምና እንኳን ቢሆን ሳይበርድ ይኖራል። ታሪኩ ነውና እንዲህ የሚያደርገው ሀበሻ የሚባል የስም ቅመም አለው። የፈተና ወጥመድ ጭራሽ የማያልፈው የማሸነፍ ግርማ ደርበው የሚኖረው በዓለም የሚደነቅ ትርጉም የማይገልጸው እንኳን ጀግንነቱ ሐዘን እንኳን ትኩስ ገላን ይቀርና ነፍስን የሚጠብስ በዘመን ቁልቁለት ደርሶ የሚመለስ ከመነሻው ቦታ ይዘራረቅ ቆጥሮ ይጸናል በእውነት ህሌናን መርምሮ አይበርድም ይኖጋል በግለት ይጠብሳል መንቀልቀል ያበዛል በድፍረት ያዛጋል የጀግንነት ውርሱም ጥንትም ተቀብሏል መሬት ላይ ከትቦ ዛሬም ይነበባል። የሱዳን ገበሬ ከእንቅልፉ ሲነቃ ለሞፈር ቀንበር ይዞ ሀገራችን ገብቷል። የሀበሻ መሬት አርሶ ሊያመርት ቆርጧል። ጊዜ የሉስ ጅረት ፈሶ የማይነጥፍበት ታሪክ አለው የጥንት የጀብደኛ መሬት አላስተናገደም የሽንፈት ጦርነት። ያኔ ላንቃ ከፍቶ ሳይጠግቡ ጧቸው ረስተውት ይሆን እስኪ እንንገራቸው። ጉሮሮውን ሲያረጥብ በአባቶቻቸው ደም መሐዲስቶች ተብለው ቢጠሩ እንኳን በስም አንቃራው ጠጥቶ በእነሱ ነው የቆረጠ ጥሙን። ከዘመን በኋላ አልሰማችም ሱዳን መጠሪያ ስሟ እንኳን ያሁኑ እንዳልነበር ምሯም እድገቷም እንዴት እንደነበር። አይ ጊዜ ደጉ በሬዋን ጠመደች የኢትዮጵያን መሬት ልታርስ ቆረጠች። ሀፍረት ይሉት ካባ ከላያ ደርባ ትንሰፈሰፋለች በበቀል ተርባ። ተሻገረችና ማረስ ስትጀምር ማረሻው አይገባም ሰርስሮ ወደ ስር። ማላወስም አይችል የሰው ሀገር አፈር ስለ ዶመ ይሆን ሰንጥቆ የማይገባው። በእርግጥ መሬቱም ከድሮም ልዩ ነው። ግራ በመጋባት አውጥታ ወረደች። አንጥረኛ አምጥታ ማስቀጥቀጥ ጀመረች። ዘንጥሎ እንዲያስላት ሹል አድርጋ አስመጣች። አሁንም ሲሞክር አይቆርስም መሬቱን። እንኳን ጠልቆ ገብቶ ሊያወጣ አዳሪውን ሊያራግፍ አረምና መጩን ቁጥቋጦና ሾሁን አይጭርም ሰንበር ያክል እንኳን በቀኝ ተገዝታ አካል ከመንፈሷ እኛ ልትወጣ የዘመን በቀሏን ሞከረች ገደቢ ስድሏን። ተሻግራ ለማረስ የዋህ ቂልነቷ አጥብቅ አልታጠቀች የራሷን መቀነት። አይሰምርም የነፃነት መሬት ለባሪያ መገዛት። ሱዳን ያጠረችው የኢትዮጵያ መሬት ሱዳን የምትነካው የሀገራችን ግዛት። በርፍ ተነቅንቆ ፍጹም አይታረስ ወይ አይፈረከስ። ብትሰፍርበት እንኳን ዘላለም የሱ አይደል። ራሱን ለራሱ ጥበቃ ይቆማል። ወንድ እስከሚወለድ ጸንቶ ይታገላል። ከስር እየፈላ ምታተኛ ጭሱን ወደ ላይ ይተፋል። የትንፋሹ ላቦት ገፍትሮ ይጥላል። ወዙ ተንቆርቁሮ ውሃ ጥም ይቆርጣል። በፍቅር ለመጡ ቀርቶ ያስጎነጫል። እሱ ተነጥፎ ከራሱ ገላ ላይ በክብር ያስተኛል። ሱዳን ስትነካው ያንገሸግሸዋል ያንዘረዝረዋል። ሲነካበት አይወድ ቀመር መታረስ አይወድም በጥላቻ ቀንበር። እንኳን በማረሻ በዶማም ሲነኩት ሲያቃስት ይሰማል በኃይለኛ ቁጭት። የሱዳን ገበሬ ግራ በመጋባት ሚስጥሩን ለማወቅ ይታያል ሲራወጥ። በደም ነፍስ መሬት አስቆጭቶት መናጥ። በእርግጥ ባያውቁት ነው ረቂቅ ሕይወቱን፣ ባያዳምጡት ነው የልብ ትርታውን። ሱዳን እንዲህ ያለች የህልም ዓለም ስንቋን በልታ እየጨረሰች። አንዳች አይነት መላ መፈለግ ያሻናል። ዝም ብለን ልናርሰው ከእንግዲህ አንችል። ከኛ መሬት ጠምደን ማረሻ አስገብተን እርፉን በኃይል ረግጠን ደንበር እንሻገር በሰፊ እየተለም። ከመሬታቸው ላይ በኩራት ጠመዱ። ጠልቆ ሲምዘገዘግ በደስታ ረገዱ። ማረሻውም ሰርጎ አፈሩን ይገምሳል። በሬውም ያለምንም ጭንቀት ቀንበሩን ይስባል። የሱዳን ገበሬ ጅራፍ እያንወጋ ከደንበር ደረሰ። ለማለፍ ሲሞክር ዘዴው ደፈረሰ። የኢትዮጵያ መሬት ትንሽ እንዳለፈ ገበሬው በደስታ ከነፍ። አዝሮ ለመትለም እርፍ ሲነቀንቅ መሬቱ አጥብቆ ያዘ ማረሻውን ሳይለቅ። የውሃ ሽታ ሆኖ ሰምጦ ሲቀርበት አዋጅ አስነገረች ሱዳን ብርክ ይዟት። የኢትዮጵያ መሬት ማረሻ አውጦባት ማስቆፈር ጀመረች በዜጎቿ ህብረት። አፈር እየዛቀች ማረሻ ለማግኘት የወንድ ሰው አጽም አገኘች በድንገት። ሱዳን በመገረም እንደዚህም አለች፣ ኢትዮጵያ የሚሏት በአጽም የከበረች
የሰው ስጋ አርሳ ነው ለካ የምትበለው። አጥንት ከሞላበት አፈሩ ስጋ ነው። ሱዳን እውነት ተናገረች ለራሷ ቢሆንም መሬቱን ቆቅልሽ ትውልድ ነው ፈቹ። 3000 ዓመት ሙሉ ጦርነት ሳያልፋት መሬቷን በሙሉ አስከሬን ሸፍኖት አጥንት ያላቀፈ ንጹሕ አፈር የላት። ሱዳን ካረሰችው የኢትዮጵያን አፈር የአርበኞቹን አጽም ልታደርገው ነው። በክብር ሰብስባ አቲዛው ሙን ነው። ሐውልት አታቆምም ገሏት ለሞተ ሰው። ሙዚየም አስገምታ ማረፊያ ማሰጥም። ለዛ ነው አንድ ስንዝር እንኳን አሳልፈን መስጠት ለኢትዮጵያውያን ሁሉ የሚሆን የቁም ሞት። ትውልድ ቢጠፋ ወንድ ባይኖር እንኳን የስራት ድፍንቅል ቢገሸርም እንኳን ራሱን መጠበቅ ልምድ አለው ከጥንትም ኢትዮጵያ መሬት ውስጥ የተገኘው አጽም። ከአጥንቶቹ መሃል የራስ ቅል ተነስቶ እንደዚህ ፎከረ በወኔ ተሞልቶ። ዘራፍ የጀግኖች ቁና የኢትዮጵያ ልጅ ክንዱን ደረመጥ ጠላት የሚፈጅ እንኳን በቁሙ ገብቶ መቃብር መፎከር አይተው ለሀገር ክብር። ትናንት በሕይወት ድባቅ ስመታት አይታለች እኮ የእኛን ወንድነት። አፈር ስትግጥ ያኔ በሐዲስ ዛሬ አጥንት ብንሆን መሬት ተቀብረን ወንድ ከሌለ እንነሳለን ነፍስ ከሰማይ ብድር ጠይቀን። ይገርማል፣ ይደንቃል የኢትዮጵያ መሬት ሰው ቢያጣ ታጠቀ አርበኝነት። በኢትዮጵያ መሬት ንጹሕ አፈር የለም ስጋ አጥንት ተዋህዶበት ደም። ክብር ይሉት ትርጉም ምንም ባይገባቸው አዋርዷት እንኳን አሳልፈው ሰጥተው የወንድ ቅራሪ እናቶችም ወልደው ጊዜ የሁሉ ዳኛ የእውነት ሚዛን ነው። የአርበኞቹ ሕይወት ምድር ላይ ለምልሞ መሬት ያስከብራል አጥንታቸው ቆሞ። ሱዳን ያጠረችው የኢትዮጵያ መሬት እጥፍ ነው ዕዳዋን የምትከፍልበት። ከጻፍኩት ትንሽ ቆየት ያለ ግጥም ነው።